Selam, ጤና ይስጥልን በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን የዩቲዩብ ቻናል ተከታታዮች እንደምቆያችሁ ለለተ ተሰሙ በርካታ መረጃዎችን አጠናክሬ ጀመጥቻለሁኝ። በቅድሚያም በጦር ኃይሎች ጠቅላይ አዛዥ አብይ አህመድ ቀጥተኛ ትዕዛዝ የሚመረው የኢትዮጵያ መከላከያ ሰራዊት በሁሉም ግንባሮች የማጥቃት ስልቱን በመቀየር በርካታ ቦታዎችን ከህወሓት ነጻ እየወጣ እንደሆነ ታውቋል። ዛሬ ሌሊት ብቻ በተደረገው የአየር ድብደባ 9 የህወሓት መኪኖችን ሙሉ በሙሉ ማውደም መቻሉ ታውቋል። የህወሓት ኃይሎች በዚህ 9 መኪና ተጭነው በሌሊት ሲጓጓዙ በነበረበት ሰዓት ነው የኢትዮጵያ መከላከያ ሰራዊትና የኢትዮጵያ አየር ኃይል ባደረጉት የተቀናጀ ጥቃት በ9 መኪና ተጭኖ የነበረውን የህወሓት ኃይል ባለበት እንዲቀር ያደረገው። ሞላሌ ላይ በተወሰደ የአየር ድብደባ 3 መኪና ሙሉ በሙሉ የጠላት ጦር ጭቃ ሆኗልም ተብሏል። በሶስት ግንባር ከባድ ውጊያ እየተካሄደም እንደሆነ ታውቋል። በባቲ በጋሸናና በሸዋሮቢት ደብረሲና የወገን ኃይል ከባድ ፍልሚያ እያደረገም እንደሆነ ተገልጿል። በአሁኑ ሰዓት ወጣም ወያኔ ከደብረ ሲና እየተገፋ ሲሆን በባቲ ግንባር መከላከያ ሲቀርበው ከማፈግፈግ ውጪ ሌላ አማራጭ እንደሌለውም ታውቋል። በጋሸና ግንባር ጀግናው የመከላከያ ሰራዊት ጠላቱን ሳይቀብር ላይመለስ ሲነሳ፣ በላሊበላ ግንባር ሰኞ ገበያ ላይ ልዩ ኃይልና የላስታ ፋኖ በፍጹም ቁርጠኝነት እየተዋጉ እንደሆነም ታውቋል። ቆቦን ጨምሮ በወርቄና በሶዶማ እንዲሁም በመካነ ሰላም ሽምቅ ተዋጊው የወያኔን ሎጂስቲክ መንገድ እየጠበቀ እየወደመ የስቅ ግብአቱን በማሳጣት የአሸባሪውን ቡድን መቀመቅ ውስጥም እያስገባው እንደሆነ ታውቋል። በሌላኛው መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መዝመታቸውን ካሳወቁ በኋላ በርካታ ታዋቂ ሰዎች፣ አትሌቶች፣ ባለሀብቶች እንዲሁም ፖለቲከኞች ወደ ጦር ግንባር አብረው እንደሚዘምቱ እያሳወቁ ይገኛሉ፣ እየዘመቱም ነው። ከነዚህ መካከል አትሌት ፈይሳ ለሊሳና አትሌት ኃይለስላሴ ይገኙበታል። አትሌት ፈይሳ ለሊሳ ወደ ግንባር ለመዝመት መወሰኑን አሳውቋል። አትሌት ፈይሳ ለሊሳ የጠቅላይ ሚኒስትሩን ጥሪ ተከትሎ ሀገሩን ለመታደግ ወደ ግንባር ለመዝመት መወሰኑን አሳውቋል። የጠቅላይ ሚኒስትሩ ውሳኔ ትክክል ነው ያለው አትሌት ፈይሳ በዚህ ሰዓት በሀገራችን ላይ የተቃጣውን ችግር ልክ አባቶቻችን በአድዋ እንዳደረጉት እኔም በግንባር እጄ የሚጠበቅብኝን እወጣለሁ ሲል ተናግሯል። በተመሳሳይ በግንባር መሰለፍን ጨምሮ ለሕልውና ዘመቻው የሚጠበቅብኝን ሁሉ ለማድረግ ዝግጁ ነኝ ሲል አትሌት ሻለቃ ኃይለ ገብረስላሴ አሳውቋል። አትሌት ሻለቃ ኃይለ ገብረስላሴ በኢትዮጵያ የተደቀነው አደጋ አፍሪካን የማንበርከክ ዓላማ ጭምር ያነገበ የእጅ አዙር ቅኝ ግዛት ሙከራ መሆኑን ገልጿል። ኢትዮጵያ የጥቁር ሕዝቦች የነጻነት ምልክት መሆኗን የገለጸው ኃይሌ ኢትዮጵያን በማንበርከክ የጥቁር ሕዝቦችን አኩሪ ታሪክ ለመቀማት የተቀናጀ ዘመቻ በኢትዮጵያ ላይ እየተከናወነ እንደሚገኝ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ክብር ወደ ግንባር መዝመታቸው ሀገሩን ከሚወድ መሪ የሚጠበቅ ተግባር መሆኑንና ሀገር ወዳድ ኢትዮጵያዊ ሁሉ የእርሳቸውን ፈለግ እንዲከተል ጥሪ አቅርበዋል። መላ አፍሪካውያን ትግሉ የሁሉም ጥቁሮች ህዝቦች መሆኑን በመገንዘብ ከኢትዮጵያ ጎን እንዲቆሙም ጥሪ አቅርበዋል። በዚህ ኢትዮጵያውያን በግንባር ከመዝመት ባሻገር በደጀነትም በንቃት መሳተፍ እንደሚጠበቅባቸው አትሌቱ ጨምሮ ገልጿል። በሌላኛው መረጃ አሜሪካውንም በኢትዮጵያ ላይ ሽብር የሚመስል መረጃ በትናንትናው ዕለት አውጥታለች። አሜሪካ አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች ከባድ የሆነ ሽብር ሊፈጸም እንደሚችል ማስጠንቀቂያ አውጥታለች። የአሜሪካ መንግስት በኢትዮጵያ ያለው የጸጥታ ሁኔታ ከተባባሰ የኢምባሲ ዲፕሎማቶቹን፣ ሰራተኞቹንና አሜሪካውያን ዜጎቹን ከሀገሪቱ ለማስወጣት በጅቡቲ ልዩ ወታደሮችን አዘጋጅቶ እየተጠባበቀ መሆኑን ሲኤንኤን የአሜሪካ ሲቪልና ወታደራዊ ባለስልጣናትን ጠቅሶ ዘግቧል። ሁኔታው አስገዳጅ ከሆነ አሜሪካውያንን ለማስወጣት በመካከለኛው ምስራቅ 3 የአሜሪካ ጦር መርከቦችን በተጠንቀቅ ላይ እንደሆኑ ምንጮቹ አክለው ገልጸዋል። የውጭ ጉዳይ መስሪያ ቤቱ ግን በአፍጋኒስታን እንደተደረገው ያለና በአሜሪካ ጦር ኃይል የታገዘ መጠነ ሰፊ የሆነ አሜሪካውያንን የማስወጣት እቅድ ለጊዜው የለም ብሏል። ወደ ቀጣይ መረጃ ሳልፍ ኢትዮጵያን በተመለከተ ኤርትራ ያወጣችውን መግለጫ ላስደምጣችሁ። ኤርትራ የኖቤል ተሸላሚ ጠቅላይ ሚኒስትር ዶክተር አብይ አህመድ በሚል ኢትዮጵያ ላይ የሚደረግን የማንኳሰስ ስልት ተቃውማለች። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ባስተላለፉት መልእክት ከአሸባሪ ህወሓት ጎን በመቆም የኖቤል ተሸላሚ ጠቅላይ ሚኒስትር በሚል የማንኳሰስ ስልትና ስውት ትርክት አብይ አህመድ ኢትዮጵያን ወደ ጦርነት እንደከተቷት ለማሳመን
የሚደረግን ጥረት ኤርትራ እንደምትቃወም አሳውቀዋል። ሀገር ለማፍረት የተናበበ እኩይ ሴራና ከአስፈጻሚ የሽብር ቡድን ህዋት ጋር በማበር በኢትዮጵያ ላይ የተነሱ መገናኛ ብዙሃን በየዘገባው መጀመሪያ የኖቤል ተሸላሚ ጠቅላይ ሚኒስትር አብይ አህመድ ማለትን በተናበበ መልኩ እየተጠቀሙት ይገኛሉ። ዓለም አቀፍ መገናኛ ብዙሃን ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ቀንድ ውህደትን ለመፍጠር በተለይም ደግሞ ከኤርትራ ጋር እርቅ እንዲወርድ በማድረጋቸው የሰላም ኖቤል ተሸላሚ መሆናቸውን ያወቁ አሁን ለያዙት የማንኳሰስና ሀገር የማፍረስ ሴራ ጉዳዩን ሊያንሻፍፉት እየሞከሩ ነው። ኢትዮጵያውያንና ወዳጆቻቸው ግን ጠቅላይ ሚኒስትሩ የኖቤል ተሸላሚ የሆኑት ለሰላም ባላቸው ትጋት እንጂ ሀገርና ህዝብን ለወራሪና ባንዳ አሳልፈው እንዲሸጡ ወይም የኢትዮጵያ ሉዓላዊነትና የግዛት አንድነትን አሳልፈው እንዲሰጡ አለመሆኑን ወደ ቀጣይ መረጃ ሳልፍ በኮምቦልቻ ከተማ የሚገኙ የዓለም ምግብ መርሃ ግብር መጋዘኖች መዘረፋቸው ታውቋል። የዓለም ምግብ መርሃ ግብር ወይም ደግሞ WFP ህዋት በተቆጣጠረው ኮምቦልቻ ከተማ ውስጥ ያሉ መጋዘኖቹ መዘረፋቸውን ገልጿል። የዓለም አቀፍ ድርጅት ቃል አቀባይ ቶምሰን ፈሪ የሰብአዊ እርዳታ ተከማችቶባቸው የነበሩ መጋዘኖች መመንዘራቸውና መዘረፋቸውን ባለፈው ሳምንት መመልከታቸውን ለፈረንሳይ ዜና አገልግሎት ተናግረዋል። የመጀመሪያ ግምገማቸውን እንደሚያመለክተው ቁሳቁሶች መውደማቸውን፣ የመከማቻ ክፍሎች መመዝበራቸውና ከተቋማቱ በርካታ የምግብ አቅርቦቶች መዘረፋቸው ነው። ያም በመሆኑ እርዳታ ለሚያስፈልጋቸው ሰዎች መድረስ የሚቻለው ለጥቂቶች ነው ሲልም ከጄኔቫ ለጋዜጠኞች በሰጡት መግለጫ አክለዋል። የዓለም ምግብ መርሃ ግብር በሰሜን ኢትዮጵያ ተፋላሚ ኃይላት የሰብአዊ እርዳታ ተግባርን ያክብሩ ሲልም ጥሪ አስተላልፏል። እስካሁን ድረስም ተቋሙ ለ2.6 ሚሊዮን ሰዎች ትግራይ ክልል ውስጥ 220,000 ሰዎች አማራ ክልል ውስጥ እንዲሁም ለ124,000 ሰዎች አፋር ክልል ውስጥ እርዳታ መስጠቱን ቃል አቀባዩ ቶምሰን ፈሪ ተናግረዋል። በሰሜን ኢትዮጵያ ላይ ለቀጣይ 6 ወራት እርዳታ ለማቅረብ 279 ሚሊዮን ዶላር ያስፈልጋልም ብለዋል። በመላ ኢትዮጵያ 12 ሚሊዮን ሰዎች ለመርዳት የ546 ሚሊዮን ዶላር ክፍተት አለብን ሲልም ዛሬ አስታውቋል። የእርዳታ መጋዘኖቹ በተሰበሩባቸው የኮምቦል ቻ ደሴና ሌሎች በህዋት የተያዙ ቦታዎች ከፍተኛ የምግብ እጥረትና የሰብአዊ ቀውስ መፈጠሩ አንዳንድ መረጃዎች ይጠቁማሉ። የተከበራችሁ ተከታታዮች እንግዲህ ለአሁን ያስኳቸው መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች ደግሞ ተመልሼ የምመጣ ይሆናል። አሁንም ለቻናሉ አዲስ ከሆናችሁ ቻናሉ ሰብስክራይብ በማድረግ አጠገቧ የደወል ምልክቷን መጫናችሁን እንዳትረሱ። ምክንያቱም በቀጣይ እነዚህን የመሳሰሉና ወቅታዊ ትኩስ መረጃዎች ቀድመው ይደርሷችኋል። ሀሳብ አስተያየታችሁን ኮሜንቱ ላይ አስቀምጡልን። እንዲሁም ቪዲዮውን በቅንነት ላይክ እያደረጋችሁ እንድትወጡ በአክብሮት እየጠየቅኩኝ በዚሁ እጨርሳለሁኝ። በሌላ ጊዜ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሁላችን በያለንበት ይሁን እየተመኘሁኝ በሰላም ያገናኘን። ደህና ቆዩልኝ።